ține, e că fac de asta, nu-ți fac de mulțumit. Now I pray, e că nu e de tăgăi tăi. El zare, ለማሳካት መንግስት በቁርጠኝነት ሰርቷል አመርቂ ውጤትም አስመዝግበናል የመንግስት ዩኒቨርሲቲዎች ከሁለት ዛሬ ላይ ወደ 51 ደርሰዋል ለጥቂት ተማሪዎች ተደራሽ የነበረው የከፍተኛ ትምህርት ዛሬ ላይ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ማገልገል ተችሏል የሀገራችን የጀመረችው ሁሉን አቀፍ የሆነ ማህበራዊ ኢኮኖሚያዊና ፖለቲካዊ እድገትና ብልጽግና ለማረጋገጥ እንዲሁም የሀገራችን ማህበራዊ ባህላዊና ሴቶችን ትሩፋቶችን ለማሳደግ የሚያስችል ዘርፈ ብዙ የትምህርት የስልጠናና የምርምር መርሃግብሮች በከፍተኛ ትምህርት ተቋሞቻችን ተግባራዊ እየተደረጉ ይገኛሉ። የተከበራችሁ የተመራቂ ቤተሰቦች፣ የተከበራችሁ እንግዶች፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ በሀገራችን የከፍተኛ ትምህርት ተደራሽነትን ለማስተካከል የተገኘ ውጤት ግን አሁን ላይ የትምህርት ጥራትን በማረጋገጥ ረገድ መድገም ባለመቻላችን የትምህርት ስርዓታችን ስብራት አጋጥሞታል። ከአመት አመት የትምህርት ጥራት ችግር እየሰፋ መምጣቱን ሁላችንም የምንስማማበት ጉዳይ ነው። ይህም ባለፉት ጊዜያት በሀገራችን በተጠናው የትምህርትና ስነጠና ፍኖተ ካርታ በሚገባ አሳይቷል። ሚኒስቴር መስሪያ ቤታችን ጥናቱን መሰረት በማድረግ የትምህርት ስርዓት ስብራቱን ለማከም የተለያዩ የሪፎርም ስራዎችን ቀርጾ በመተግበር ላይ ይገኛል። ከእነዚህም ውስጥ በዋናነት ዩኒቨርሲቲዎችን ከአጠቃላይ ዩኒቨርሲቲነት በትኩረትና በተልእኮ የመለየት፣ የስርዓተ ትምህርት ፍተሻ የማከናወን፣ የፈተና ስርዓቱን የማዘመንና የማጠናከር፣ የመውጫ ፈተናን የመተግበር፣ የአመራር ስርዓቱን የማሻሻል፣ ዩኒቨርሲቲዎችን ራስ ገዝ የማድረግ እና ሌሎች የሚጠቀሱ ሪፎርም ስራዎች እየተከናወኑ ይገኛሉ። ዩኒቨርሲቲዎቻችን በትኩረትና በተልእኮ እንዲደራጁ ተደርገዋል። በአሁኑ ሰዓት የምርምር ዩኒቨርሲቲዎች አሉ፣ የአፕላይ ሳይንስ ዩኒቨርሲቲዎች አሉ፣ አጠቃላይ ዩኒቨርሲቲዎች አሉ። እንዲሁም የሳይንስና ቴክኖሎጂ ላይ ትኩረት ሰጥተው የሚሰሩ በአራት መስክ የተደራጁ ዩኒቨርሲቲዎች በስራ ላይ ይገኛሉ። ጥራት ያለው ትምህርትና ችግር ፈሽ የጥናትና ምርምር ስራዎችን የሚከናወንባቸው ዩኒቨርሲቲዎች በልዩ ሁኔታ ትኩረት ሰጥተው እንዲተገበሩ በርካታ ጥረቶች እየተደረጉ ይገኛሉ። በምርምር ዩኒቨርሲቲ ከተለያዩት መካከል አንዱ በርካታ ባለሙያዎችን የዛሬዎቹን ጨምሮ በተለያዩ ዘርፎች እያፈራውና እያፈራ የሚገኘው የአርባ ምንጭ ዩኒቨርሲቲ ይገኝበታል። የአርባ ምንጭ ዩኒቨርሲቲ የምርምር ዩኒቨርሲቲ እንደመሆኑ መጠን የልቀት ማዕከሉን በውስጡ በመያዝ እጅግ ዘመናዊና ዓለም አቀፋዊ ይዘቱን ያሟሉ የምርምር ቤተ ሙከራዎችን፣ ችግር ፈችና ማህበረሰብ ተኮር የምርምር ፕሮጀክቶች ላይ አተኩሮ በመስራት ከወትሮ በበለጠ መልኩ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት በመላቅ በዓለም አቀፍ ደረጃ ታዋቂ የመሆን ራዕዩን ለማሳካት አሁን ከጀመረው በበለጠ በትጋት መስራት ይጠበቅበታል። የተከበራችሁ ተመራቂዎች፣ ክቡራትና ክቡራን፣ ትምህርት
ለአንድ ሀገር ኢኮኖሚና ማህበራዊና ፖለቲካዊ እድገት ቁልፍ መሳሪያ ነው። በክህሎትና በአስተሳሰብ ያደገ ማህበረሰብ ቴክኖሎጂ የመፍጠርና የመጠቀም አቅም ይኖረዋል። አካባቢውን በውል ተገንዝቦ ጥቅም ላይ ማዋል ይችላል። ለዚህም እውቀትን የማስፋት ተደራሽ የማድረግ የመሻት ፍላጎት ሊኖራችሁ ይገባል። እውቀት የማይከስር ሀብትና የሁሉም ነገር መሰረት ሆኖ ማህበረሰብን የሚያሸጋግር መሆኑን ተገንዝባችሁ የዚች ሀገር ሁለንተናዊ ለውጥ ለማረጋገጥ በሚደረገው ሁሉ ጥረት ከፍተኛ ኃላፊነት እንዳለባችሁ መረዳት በትምህርት ቆይታችሁ ወቅታችሁ በንድፈ ሀሳብና በተግባር ያገኛችሁትን እውቀት በምትሰማሩበት ዘርፍ ሁሉ ለዘላቂ እድገትና ሽግግር ልትጠቀሙበት ላሳስባችሁ እወዳለሁ። ክቡራትና ክቡራን፣ የዘንድሮን ምረቃ ልዩ የሚያደርገው ከባለፉት ሁለት ዓመታት ጀምሮ በአንድ በኩል በዓለም አቀፍ ደረጃ የተከሰተውን የኮቪድ-19 ወረርሽኝ ጨምሮ የተፈጥሮና የሰው ሰራሽ አደጋዎችን በመቋቋም በሌላ በኩል በሀገራችን ላይ የተቃጣውን አደጋ በመመከት የጀመርናቸውን ሁሉን አቀፍ ልማት ለማከናወን እየተጋን ባለበት ወቅት መሆኑ ነው። በተጨማሪም ቅድም ከላይ እንዳልኩት በሀገራችን የተከሰተውን የትምህርት ጥራት ስብራት ለማከም እንደ ዘርፍ ማህበረሰብ ችግሩን በጥልቀትና አደጋውን ተረድተን ችግሩ የሚቀረፍበትን የለውጥ መንገዶች በመተግበር የጀመርንበት ዓመት መሆኑ ነው። የዛሬ ተመራቂዎች ለዛሬዋ ቀን ለማድረስ የማይታለፉ የሚመስሉ ተግዳሮቶችን ለማለፍ ተገቢውን የትምህርት ህይወት አልፋችሁ የዩኒቨርሲቲውን የምርቃት መስፈርት በማሟላት ለሚሰጣችሁ የትምህርት ዲግሪ ብቁ ስለሆናችሁ ችግር ፈች ሙያተኞች ህዝባችሁና ሀገራችሁ የሚጠብቁባችሁን አደራ የምትወጡ በቅንነት የምታገለግሉ ለሀገራችሁ ቁቅልሽ የመፍትሄ አካል እንድትሆኑና በምትሰለፉበት መስክ ሁሉ ቅድሚያ ለሀገራችሁ የምትሰጡ ሀገራችሁንና ህዝባችሁን በመውደድ የበኩላችሁ እንድትወጡ ጥሬን እያቀረብኩ መልካም የአበርክቶት ዘመን እንዲሆንላችሁ ምኞቴን እገልጻለሁ። በድጋሚ እንኳን ደስ አለ። የምርምር ጥራትን ለማሳደግ ከመምህራን ልማት ባሻገር የማስተማሪያና የምርምር ቤተ ሙከራዎች ሰርቶ ማሳያዎች የማጠናከር ስራ እየተሰራ ይገኛል። ከዚህ ውስጥ ለህክምናና ጤና ሳይንስ መስክ የሚያገለግል የማስተማሪያና የሪፈራል ሆስፒታል ግንባታ አንዱ ሲሆን ግንባታው ሂደት በመጠናቀቅ ላይ ይገኛል። አስፈላጊ የሆኑ ቁሳቁሶችም ከአልጋ ጀምሮ እየተሟላ የሚገኝ ሲሆን ሆስፒታሉ በቅርብ ጊዜ ውስጥ ስራ የሚጀምር ይሆናል። ከ2012 ዓመተ ምህረት ጀምሮ ዩኒቨርሲቲያችን በሶስተኛ ዲግሪ ማስመረቅ የጀመረ ሲሆን ዛሬ ለምረቃ የቀረቡ 12 ተመራቂዎችን ጨምሮ 27 ተማሪዎችን በሶስተኛ ዲግሪ አስመርቋል። ይህ ዩኒቨርሲቲው በሶስተኛ ዲግሪ ደረጃ የማስተማርና የማስመረቅ አቅሙን እያሳደገ መሄዱ የምርምር ዩኒቨርሲቲ ደረጃነቱን የሚያጠናክር ይሆናል። በዚህም ዩኒቨርሲቲው የራሱን መምህራንና ተመራማሪዎችን ትምህርት ደረጃን ከማሳደግ ባሻገር በሀገራችን የሌሎች ዩኒቨርሲቲዎች መምህራን ትምህርት ደረጃን የማሳደግ ስራ እየሰራ ይገኛል። ባለፉት 6 ዓመታት የሁለተኛ እና የሶስተኛ ዲግሪ ትምህርት ፕሮግራሞችን ማበራከትና ማጠናከር በዩኒቨርሲቲው ትኩረት ተሰጥቶ ከተከናወኑ ተግባራት አንዱ ሲሆን ይህም ዩኒቨርሲቲውን የምርምር እና ማይደርሰብ ዘርፍ ስራዎችን እንዲሁም ዓለም አቀፋዊነት ደረጃን ለማሳደግ የተሻለ አቅም የሚፈጥር ይሆናል። በአዲሱ የሀገራችን የትምህርትና ስልጠና ፍኖተ ካርታ መሰረት ዩኒቨርሲቲው የምርምር ዩኒቨርሲቲ ሆኖ እንዲሰራ የተለየ ከመሆኑ አንጻር በሚከተሉት ጊዜያት የተከፈቱ የሁለተኛና የሶስተኛ ዲግሪ ፕሮግራሞችን የማጠናከርና ተጨማሪ ለሀገሪቱ ልማት ተፈላጊ የሆኑ ፕሮግራሞችን ከፍቶ የማስተማርና ምርምር የማከናወን ስራ ተጠናክሮ የሚቀጥል ይሆናል። የቅድመ ምረቃ ፕሮግራሞችን በተመለከተ ከማስፋፋት ይልቅ ጥራትና አግባብነትን የማሳደግ ስራዎች ይሰራሉ። ክቡራን ታዳሚዎች፣ ውድ ተመራቂዎች፣ ሀገራችን ኢትዮጵያ የተፈጥሮ ሀብትና መልካም የማይበረሰብ እሴቶች የሞሉባት ሀገር መሆኗ ይታወቃል። እኛ ኢትዮጵያውያን በመቻቻልና በመተባበር ሰላማችንን ጠብቀን ግዘንና ቴክኖሎጂን በአግባቡ በመጠቀም በትጋት ከሰራን የሀገራችን እድገት እና ክብር ወደ ላቀ ደረጃ ማድረስ እንችላለን። ለዚህ እውን መሆን በሀገሪቱ የሚገኙ የከፍተኛ ትምህርት ተቋማት ማይበረሰብ ምሩቃን ድርሻቸው የጎላ ነው። እናንተ የዛሬ ተመራቂዎች
በአርባ ምንጭ ዩኒቨርሲቲ ላለፉት አራትና አምስት ዓመታት በትምህርት ላይ በቆያችሁበት ጊዜ ሁላችሁ በፍቅርና በሰላም ተቻችላችሁ በመኖር አርባ ምንጭ ዩኒቨርሲቲ የሁሉም ኢትዮጵያውያን በፍቅር የሚኖርባት ትንሽቷ ኢትዮጵያ የሆነበትን ባህል አጠናክራችሁ የተመረቃችሁ በመሆናችሁ እጅግ እንኮራባችኋለን። እናመሰግናለን። አርባ ምንጭ ዩኒቨርሲቲ ስቀላቀል ፍሬሽ ሆኜ ስመጣ ከ900 ኪሎ ሜትሮችን በላይ አቆራርጬ ነው የመጣሁት። ግን ያኔ የተጋባን ከአርባ ምንጭ ጋር ይሄው እስካሁን አልተፋታም። እናንተም አትፋቱም። ስለዚህ አርባ ምንጭ ዩኒቨርሲቲ አካባቢው ማህበረሰብ፣ መምህራኖቻችሁ፣ የካፌ ወጥ ጨላፊዎቻችሁ ሳይቀሩ ይናፍቋቸዋል። ለእነሱ ውለታችሁን ለማስተዋወስ ነው አብሮ ለመቀጠል እንዲህ ቅፍ ድግፍ አድርጎ ችግሩንም ደስታውን ለተጋራችሁ ዩኒቨርሲቲ መካሻ ደግሞ አለ። የቀድሞ የአርባ ምንጭ ዩኒቨርሲቲዎች ማህበር ይሰኛል። የዚህ ማህበር አባል ናችሁ ከዛሬ ጀምሮ። ስለዚህ ብዙ ስራዎች አብረን እንሰራለን። እንኳን ደስ ያላችሁ። በአጠቃላይ ዛሬና ነገ የሚመረቁ ተማሪዎች ቁጥር በባችለር ዲግሪ፣ በመደበኛ፣ በማታ፣ በሳምንት መጨረሻ፣ በክረምትና በርቀት ትምህርት ፕሮግራሞች ወንድ 661 ሴት 198 ድምር 859፣ በማስተርስ ዲግሪ በመደበኛ በማታ በሳምንት መጨረሻ በክረምትና በበይነ መረብ ወንድ 503 ሴት 83 ድምር 586፣ በፍልስፍና ዶክትሬት ዲግሪ በመደበኛ ፕሮግራም ወንድ 12 በአጠቃላይ ወንድ 1176 ሴት 281 ድምር 1457 ተማሪዎች የሚፈለግባቸው የመመረቂያ መስፈርት ማሟላታቸውን በማረጋገጥ የአርባ ምንጭ ዩኒቨርሲቲ ሰኔት ሐምሌ 11 ቀን 2015 ዓ.ም ባደረገው ጠቅላላ ጉባኤ አጽድቋል። ለፍልስፍና ዶክትሬት ዲግሪ የሚያበቃ በመሆኑ በዩኒቨርሲቲ ሬጅስትራርና አሉምናይ ዳይሬክቶሬት ጽሕፈት ቤት ተረጋግጦ በዩኒቨርሲቲ ሴኔት ጉባኤ ጸድቆ በፍልስፍና ዶክትሬት ዲግሪ ተመርቃችኋል። እንኳን ደስ አላችሁ። አንደኛ የሳይንስ ማስተርስ ዲግሪ በሃይድሮሊክስ ምህንድስና 19፣ በመስኖና ድሬኔጅ ምህንድስና 5፣ በውሃ አቅርቦትና ንጽህና ምህንድስና 14፣ በግድብ ምህንድስና 1፣ የአየር ንብረት ለውጥ ልማት 1፣ በኮንስትራክሽን ቴክኖሎጂና ማኔጅመንት 30፣ በጂኦቴክኒካል ምህንድስና 18፣ በመንገድ ትራንስፖርት ምህንድስና 20፣ በስትራክቸራል ምህንድስና 17፣ በከተማ ንፍና ዘላቂ ልማት 4፣ በአርክቴክቸር 9፣ በኤሌክትሪካል ፓወር ምህንድስና 7፣ በማንፋክቸሪንግ ምህንድስናና አውቶሜሽን 10፣ ኮምፒውተር ሳይንስ 5፣ ኢንፎርሜሽን ቴክኖሎጂ 7፣ በኮንስትራክሽን ቴክኖሎጂ ማለት ነው 9፣ በመንገድ ትራንስፖርት ምህንድስና የማስተርስ ዲግሪ 10፣ ጂኦቴክኒካል ምህንድስና 1፣ በስፖርት ሕክምና 1፣ የማስተርስ ዲግሪ በሰውነት ማጎልመሻ ትምህርት 2፣ በኢንጂነሪንግ ጂኦሎጂ 4፣ በባዮሎጂ 4፣ በስነ ህይወት ወይም አካባቢ ሳይንስ 4፣ በባዮቴክኖሎጂ 2፣ በባዮሜዲካል ሳይንስ 1፣ በሜዲካል ኢንተሞሎጂ እና በበሽታ አስተላላፊ ነፍሳት ቁጥጥር 1፣ በኢንዱስትሪያል ኬሚስትሪ፣ በምግብ ስኳር ቴክኖሎጂ 5፣ በኦርጋኒክ ኬሚስትሪ 2፣ በኬሚስትሪ 21፣ በፊዚክስ ማቴሪያል ሳይንስ እና ኢንጂነሪንግ 3፣ በኳንተም ኦፕቲክስ እና ኢንፎርሜሽን 1፣ በፊዚክስ 6፣ በማቴማቲካል ሞዴሊንግ 4፣ በኦፕቲማይዜሽን 4፣ በሂሳብ አልጀብራ 1፣ በሃይድሮሎጂ 6፣ በክሊኒካል ሚድዋይፈሪ 10፣
በክሊኒካል ባዮኬሚስትሪ 4 በእናቶች ስነ ተዋልዶ ጤና ነርሲንግ 10 በክሊኒካል አናቶሚ 6 በአካባቢ በህብረተሰብ ጤና አጠባበቅ ማስተርስ ዲግሪ 5 የህብረተሰብ ጤና አጠባበቅ ማስተርስ ዲግሪ በስነ ተዋልዶ ጤና 4 የሳይንስ ማስተርስ ዲግሪ በሜዲካል ማይክሮባዮሎጂ 3 የሳይንስ ማስተርስ ዲግሪ በሆርቲካልቸር 4 በገጠር ልማት 11 በእንስሳት ስነ ምግብ 2 በወተር ሳይንስ እና ቴክኖሎጂ 5 በእንስሳት እርባታ 5 በድረ ምርት አያያዝ 2 በሰብል ልማት 7 በቬክተርና ኢፒዲሞሎጂ 4 በአፈር ሳይንስ 5 በደን ጥምር እርሻ አግሮፎረስትሪ 3 በተፋሰስ አያያዝ 4 በእጽዋት ማሻሻያ 1 በእንስሳት ስነ ውርርስና ዝርያ ማሻሻያ 1 በልማት ኢኮኖሚክስ 9 በኢኮኖሚክስ ፖሊሲ ጥናት 1 በግብርና ኢኮኖሚክስ 5 በቢዝነስ አስተዳደር 35 በአካውንቲንግ እና ፋይናንስ 14 በታሪክና ቅርስ አስተዳደር 4 በጂኦግራፊና አካባቢ ጥናት 25 በመንግስት አስተዳደር ልማትና ልማት ጥናት 3 በመንግስት አስተዳደርና ልማት ጥናት በመንግስት አስተዳደር ጥናት 1 በአርት ማስተርስ ዲግሪ በስነ ዜጋ ስነ ምግባር 2 የአርት ማስተርስ ዲግሪ በእንግሊዝኛ ቋንቋ የውጭ ቋንቋ ማስተማር 68 የሳይንስ ማስተርስ ዲግሪ በጂኦኢንፎርማቲክስ 5 በታሪክ 4 የኢትዮጵያ ቋንቋዎች አማርኛ በማስተማር 13 በአካባቢ ዘላቂ ልማት 3 በሶሻል አንትሮፖሎጂ 3 በሰብአዊ መብትና ፍትህ ጥናት 13 በሰብአዊ መብትና ደህንነት ጥናት 1 በትምህርት ቤት አመራር 14 በትምህርት አመራርና አስተዳደር 6 በትምህርት ሳይኮሎጂ 1 በስርዓተ ትምህርትና ማስተማር ዘዴ 1 በአጠቃላይ ሴት 503 ወንድ 503 ሴት 83 ድምር 586 ተማሪዎችን ለማስመረቅ እንዳቀርብ እንዲፈቀድልኝ እጠይቃለሁ። I'm sorry.